دقمو اسك ادمن لن نقراتشو جعفون وداس يزناتشو زينان شاقرالن نقرو بفرنجو جيزا من قمر بولتي زتين يهوننو سووش اسك ايامينو يلو توتات اهون لاي يهون لقزي الفول لن يالي يالنو ملكون يتادر صوتيون النكتاتل يه يمتملك توتات بهاقريا الترار اسك ايامي ويم دقمو دمقبات البا يمي بالنبر በአንድ ወቅት ኮላጅ አባቱ ጋር በጉዞ ላይ ሳሉ በድንገት የመኪና አደጋ ያጋጠማቸዋል። በዛ አደጋም ወላጅ አባቱን በሞት ያጣል። ወላጅ አባቱን በሞት ያጣው ልጅ እሱ መሆኑናቱ የሚተዳደሩት በአባቱ ገቢ ነበርና ህይወታቸውን ለማስቀጠል ከትምህርት ወደ ሥራ ለመግባት ግዴታው ይሆናል። ነገር ግን ይህ ወጣት ሥራ ለመቀጠር ያመረባቸው ድርጅቶች ሁሉ ባለው አስቀያሚ ደምግባት አንቀጥረህም ብሎ ይመለሱታል። ከብዙ ሙከራዎች በኋላ አንድ ልበቀና ባለሀብት ይሄ ልጅ በሬስቶራንታቸው ውስጥ አስተናጋጅ አድርገው ይቀጥሩታል። ነገር ግን ያንን ፊት የሚያዩ አንዳንድ ተጠቃሚዎች ይጠየፉት ስለነበር ወጣቱ ይህን ፊቱን ለማስተካከል ገንዘብ መቆጠብ ይጀምራል። በፈረንጆቹ አቆጣጠር በ2011 ይህ ወጣት ያፊንጫውን መጠን ለመቀነስ ለመጀመሪያ ጊዜ ፊቱን አስቀደደ። ይህ ቀዶ ጥገና ያስደሰተው ወጣቱ ከስድስት ወራት በኋላ እንደገና 12 ሰዓታትን የፈጀ ቀዶ ጥገና ያደርጋል። ይህ ቀዶ ጥገናም መላው የፊት ቅርጹን በመቀየር በተለምዶ ሰልካክ የሚባል ፊት ያስገኝለታል። ታዲያ ያኔ ለሆቴል አስተናጋጅነት ማንንም ያልመረጠው ግለሰብ አሁን የፋሽን ባለሙያዎች ሳይቀሩ አብረነህ እንስራ ያሉት ይገኛሉ። የፕላስቲክ ቀዶ ጥገናው ይህንን ወጣት አሁን ላይ ደምግባት ያለው ስላደረጉት ብዙ ሴቶችም ለትዳር እየጠየቁት ይገኛሉ። ብዙ ሰዎች የፕላስቲክ ቀዶ ጥገና ሱስ ይሆናል ይላሉ። ነገር ግን ማንንም ሰው በገዛ ፍቃዱ መታመም አይፈልግም። በቀዶ ጥገና ጠረጴዛው ላይ የተኛውበትን ጊዜ አረሰው። የማደንዘዣው ህመም፣ የጸረ ባክቴሪያው ሽታ እንዲሁም ፊት ያብጦ ሳይ ምን ነው ባልገባውበት ብዬ ነበር ይላል። በመጨረሻም ይህ ፊቱን ሙሉ በሙሉ የቀየረው የ29 ዓመቱ ወጣት ሰዎች ፊታቸውን መቀየር የለባቸውም ሁሉም በራሱ በተሰጠው ጸጋ ሊኮራ ይገባል ሲል ምክር ቢጤም ጣል ያደርጋል።